يا ألم تينا درجت يسميني تيبيا قبر ملسا استواباري دكتور مارجوري موپانداريم ليليو يهكمنا مساريانا مدهاني توج ارداتا لتقرأيك للاسرك كبوان Where we have 122 metric tons of support of medical supplies that will provide to the virus 122 metric tons يهكمنا مساريانا يمدهاني تاقربوت لغاف يادرغنو يه بتلايو يتقرأي أكبابيو جميك كفافلنو اسكاهونم لسامين إثيوبيا لتقرأي لأفارنا لامارا كللوج 650 متريك تون يمدهانيتنا يمساريوش دقاف أدرغانال يهك منا مرجا كساكسوش يدنغتن يهك منا مساريانا مدهانيت لولي داقلقلوت يميولو بامقب إدرات يتقوى الدوسة وچ يميتاكم باتشونا تلالافي لالهون بشتاوش يمياقلقلو مدهانيتوش اندامي جنيو باتشو استباباريواش أمرو غلطوال ወት ከፍላጎቱ አንጻር በቂ ዓለም ሆኑ እንደሚገነዘቡም ተናግረዋል And as WHO will continue together with other health cluster partners that we have more support provided ዓለም የጤና ድርጅት ከሌሎች በጤና ዘርፍ ከሚሰሩ ተቋማት ጋር ለሰሜን ኢትዮጵያ ተጨማሪ ድጋፍ ለማቅረብ እየሰራ ነው እንዲሁም ሌሎች ተቋማት በጤና ዘርፉ ያለው ፍላጎት እንዲሟላ እንዲሰሩ ጥረት እናደርጋለን በሰሜን ኢትዮጵያ ጦርነት ጉዳት ለደረሰባቸው አፋርና አማራ ክልሎች የሚደረገው ድጋፍም እንደሚቀጥል ጨምረው ገልጸዋል ሰዎች በመድኃኒት ጥረት በሚቸገሩበት በዚህ ሰዓት የዓለም ጤና ድርጅት ያደረገው ድጋፍ ተስፋ ሰጪ መሆኑ የተናገሩት የትግራይ ክልል ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ በክልሉ አሁንም ከፍተኛ የሆነ የመድኃኒትና የሕክምና መሳሪያዎች ጉድለት እንዳለ ጠቁመዋል ከጦርነቱ በፊት የነበሩ የጤና ችግሮች አሁንም አሉ ትግራይ ውስጥ ከዛ በተጨማሪም በሚሊዮኖች የሚቆጠሩ ሰዎች ከቤታቸው ተፈናቅለዋል ብዙ ወረርሽኞች ትግራይ ውስጥ ተከስተዋል ስለዚህ የመድኃኒቱን ፍላጎት ስናየው ከጦርነቱ በፊትና አሁን ከፍተኛ ሁኔታ ጨምሯል አቅርቦቱ ደግሞ እዚህ ገባ የሚባል አልሆን ብሎ በጣም ብዙ ሰዎች ብዙ ዋጋ ከፍለዋል ብዙ ስቃይ አለ አሁንም በየቦታው ከሰላም ስምምነቱ በኋላ በርግጥ ከዛ በፊት ያው እንደምታቆት ለወራት አንዳችም ነገር ሳይልፍ ጸጥ ያለባቸው ጊዜያት ነበሩ ከሰላም ስምምነቱ በኋላ ተስፋችን ሰጪ የሆኑ ጅማሮች ነበሩ ግን ጥቂት ሳምንታት እንደቀጠለ እንደገና ሙሉ ለሙሉ ነገሮች ተቀዛቅዘው ተመልሰን ደነበርንበት ከባድ ችግር ተመልሰናል አሁን ደግሞ በቅርቡ ዓለም የጤና ድርጅት ሌሎች አጋር ድርጅቶችም እንደዚሁም ደግሞ በኢትዮጵያ መንግስት ስር ያለው ኤፕሳ ጅማሮቹ ጥሩ ናቸው አበረታች ናቸው በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባለፈው ሳምንት ባወጣው ሪፖርት ከጥቅምት መጀመሪያ እስከ የካቲት ባለው ጊዜ ውስጥ በትግራይ ክልል ለ5.2 ሚሊዮን ህዝብ የምግብ ድጋፍ እንደተከፋፈለ ገልጿል ከሰላም ስምምነቱ በኋላ የሰብአዊ ድጋፍ እየተሻሻለ መምጣቱ ኦቻ በሪፖርቱ ገልጿል ለአሜሪካ ድምጽ ሙልጌታ ጽባህም መቀለም